دافي مسات ماكامس انيشيتينغ باي فاير تفترو خبرا نجلج املكوا مانيفيستيشن الفنو دمنا مشاتو تملكاتوچاچن زاري كاديس ابابا غوداناوچ باندو اندي مشيت بالسات تگينتنال بمكنيات ازيا كاوي تگينتنال يچلمانا يبرهان النجر لنورانو يسلطانينا يودقت النجر يمشاگر باند ترقتم ودفيت بتولدوچ غودانا يمشگاگرنا دگمو يمسنكاكلن يمودقن گوداي لنانسانو بفمسات ماقامس يلال ياقوب برهانو بصافو مصاف لدراسيو امستنيا يكون مصافون بزي زوريا اناورالن بفمسات ماقامس انيشيتينغ باي فاير بأسات من نساسات بأسات من نقاقات بأسات تنتاج عينت نجر لبن مقسقس عينت سميت يالو مصاف نونا بفمسات ماقامس مندنو مسرت يحسبو بفمسات ماقامس ماقامس راسو قالو مندنو ميلون انبيي نو مجمر ماقامس بتلي ودا غطاليت ايتيوبيا ستيت نصالج كتولده بحالا غنا يا راس بيت حصان شقلا باللبت ديزي حصانون يماقامس سرا سرالچ ناتو متقامسو بقيبي ليون ይችላል እንደ እንደ ባህሉ ባብዛኛው ቅቤ ነው የሚደረገው ያ በቅቤ የማቀመሱ ነገር ኢኒሼት እንደማድረግ ነው ህፃኑን ወደ ህይወት እንደመጥራት ወደ ህይወት ከህይወት ጋር እንደማለማመድ ነውና ያንን ሐሳብ ነው የወሰድኩት ዋት ኢፍ በቅቤ መሆኑ ቀርቶ በእሳት ቢሆንስ እሳት ባህሪው የማውደም የማክሰልም ነው የማሻገርም ነው እሳት እሳት ስሪቱ ፍጹም እንከን የለሽነት የምህረት የለሽነት መሆኑ አመን ነው የሳትንም ያخل ፍጹም ቅን ነገርና በስነ ተፈጥሮ ቀጥተኛ ነገር መኖሩን አላውቅም እሳት ከብሉያት ነቢያት ወንጌላውያን ካፈ ታሪኮችና ባለቀን ያዘመን ጀምሮ ብዙ የተባለለት መለኮት አክል ረቂቅ ክንውን ነው እሳቱን በመጠቀም ሶስት ነገሮችን ፈጠረ መደጃ መሰውያ ማቅለጫ እነዚህ ሶስት ነገሮች የሰው ልጅ አሁን ድረስ ያለው ነው የሰው ልጅ ጣፋንታ የወሰኑ ነገሮች ናቸው እንደነገርኩ ሳቱን ሲያገኝ ራሱን መከላከል ቻለ ከብርድ ራሱን ተጠበቀ ምግቡን አብስሎ መብላት ጀመረ ቤተሰብ መመስረት ይችላል ልጆች መውለድ ይችላል ከቤተሰብን ቀስ በቀስ ወደ ኮሚኒቲ ማደግ ይችላል ምርጃውን ተከትሎ ሚት ትርክት ተረት ስነቃል ትውፊት በአጠቃላይ መመስረት ይችላል አብዛኛው የዓለም ትውፊቶች ስነቃሎች በሙሉ የመነጩት ከምርጃው ነው ስነ ጽሁፉን ጨምሮ ይሄ ስነ ጽሁፍ ቋንቋው ሁለተኛው ነገር ነው መሰውያው ነው መሰውያው ሌላ አይደለም አምልኮ ቤተ መቅደስ ቤተ ምኩራብ ቤተ መሳጅድ በአጠቃላይ የዓለም ሃይማኖቶች የመነጩት ከመሰውያው ነው ሶስተኛው እና ዋናው ነገር የዚህ መጽሐፍም ዋና ጭብጥ ነው በየማስበው በተለይ የመጀመረው ጽሁፍ ያልኩ የኢትዮጵያ ስልጣኔ ላይ የተጻፈው ጽሁፍ ዋና ጭብጥ ማቅለጫው ማቅለጫው በአጠቃላይ አሁን የምናየው ይሄ ምንድነው ሲጀምር የሰው ልጅ ለአደን ይጠቀምባቸው የነበሩት ተራ መሳሪያዎች ጥቃቅን መሳሪያዎች አንካሴ ጦር አይነት ነገሮችን ለመፍጠር ነው የተጠቀመበት እነሱን ሹል ነገሮችን ይፈጥራል በእነሱ አድኖ አሳድሮ ይገድላል እነሱ ያደነውን ነገር ቆዳውን ይለብሳል ምግቡን ስጋውን ይለበላል እያለ እያለ ንቃተሊ ነው ያደገ ምክንያቱም ዓለም ፈጠራው ከማጭድ ከአንካሴ ከጦር ጀምሮ እስከ ተንቀሳቃሽ ነገሮች ተሳቢ ነገሮች ከዛ ባቡር ከዛ አውሮፕላን አሁን ሮኬት ሳይንስ ድረስ የደረሰው ይሄ ምናየው መኪናው ይሄ እንዳለ ምናየው ይሄ ሊቭሊ ምንድነው ይሄ ህይወት ያለውን ስልጣኔ የፈጠረው ማቅለጫው ነው ምክራታዊ የሆነው ሳይንሳዊ የሆነውን ፈጠራ በመሉ የሚያጠቃልል ነው ያ ስልጣኔ ላይ የጎደለው ነገር በተለይ ካክሱም ዘመን በኋላ ማቅለጫው ነው ብዬ ነው ማሰበው ነው ምክንያቱም ምድጃው ነበር ምክንያቱም ምድጃው ሌላ አይደለም ሁሉም ኢትዮጵያዊ በየትኛውም አካባቢ ኖረው ኢትዮጵያዊ ሄደው አለው ትውፊት አለው ባህል በጣም ትባ የሆነ ባህል አለ ያልተነ ከራሱ ተረቶች የራሱ ስነቃሎች ሚቶች ስለ ፍጥረት ሁሉ የሚተረኩ ታሪኮች አሉት የትኛውም ኢትዮጵያዊ አካባቢ ሄድ ታገኛለህ ይሄንን ነገር እነዚህ በሙሉ የምድጃው ስሪቶች ናቸው ኢትዮጵያውያን ብሔረሰቦች ጎሳዎችና ነገዶች በሺ ዘመናት ፈተናዎች መካከል ጸንተው መቀጠል እንደምን ተቻላቸው ቢሉ መልሱ በቀላሉ ስለ ትርክታቸው ይሆናል የትኛውም ኢትዮጵያዊ አካባቢ በተለይ ከአክሱም ዘመን በኋላ ያልነበረው ማቅለጫው ኢኖቬቲቭ የሆነ ፈጠራ አልነበረ በሁለተኛው ጣሊያን ወረራ የዛሬ 30 እና 40 ሺህ ዓመት በፊት የሰው ልጅ ለአደን ይጠቀምበት በነበረው ጦር ነው ጣሊያንን የገጠመው ታንክና
ምንድነው ጀት የታጠቀውን ጣሊያንን የገጠመው በጦር እኮ ነው በጋሻ ነው እኮ የዛሬ 500 ዓመት የዛሬ 700 ዓመት በፊት ይጠቀሙበት የነበረው ኢትዮጵያን ይጠቀሙበት በነበረው በዛችው ጦር ገብቷል አጼ ቴዎድሮስ ሊያደርገው የሞከሩት ይሄንን ነው ምድጃውን ወደ ኢትዮጵያዊ ባህል ማላመድ መድፍ ከመግዛት ይልቅ መድፍን መስራት እንትም ማቅለጫውን ወደ ኢትዮጵያዊ ባህል ማምጣት ነው የፈለጉት እሳቸው እንግዲህ ሴባስቶፖል መድፍ የተሰራበት መንገድ መጣቀው ማቅለጫውን ለመስራት ነው የሞከሩት ጋፋት ላይ ማቅለጫውን ወደ ኢትዮጵያዊ ስልጣኔ ለማምጣት ነው የፈለጉት በጽሁፎች ውስጥ የሆነ ቁጭት የሆነ ኢትዮጵያ ከሆነ ስልጣኔ ወደ ኋላ ተጎትታለች የሚል ትውልዴ ተጎዳ ኢትዮጵያ ተጎዳች አይነት ቁጭት አለ ጽሁፎች ውስጥ አክሱምን ዛጉዌን ሌላውንም በየምዕራፉ ያለውን የሀገር ታሪክ ሁሉ ትጠቅሳለህ ምንድነው እዛ ላይ ያለ ስሜት ጥርጥር የለውም ቁጭት አለ ለምን መሰለህ በሁለተኛው መቶ ክፍለ ዘመን የኖረው አንድ ማኒ የሚባል የፋርስ ገጣሚም ነው ነብይም ነው እና ይሄ ሰው በዘመኑ ወጻፈው ጽሁፍ ላይ ምን ብሏል በምድር ላይ አራት ኃያላን መንግስታት አሉ ነው የሚለው እና የመጀመሪያው ሮም ባቢሎንና አክሱም የመጨረሻዋ ቻይና ነች እና በዛ ዘመን እንግዲህ የአክሱም ስልጣኔ በአለም ላይ ከነበሩ አራት ኃያላን መንግስታት አሁን ያሉትን እስከ አራት ኃያላን መንግስታት ወደ መናፍስ አሉ ገብቷል እና አሁን ያሉት መንግስታት ጠፈርን ማሰስ የሚችሉ ሁሉ ነገር የተሟላላቸው ኢኮኖሚያቸው ኢንፋይናይትሊ የሚያድግ እኛ ግን ለመላው ጥቁር ህዝብ ትርክት ቀማሪነት የታጨን ሆነ ሳለን የራሳችን የቤት ስራ እንኳን ሰርተን ያልጨረስን መሳቂያ የመሆናችን ነገር ያሳዝናል ስልጣኔ በአጠቃላይ የሰው ልጅ ስልጣኔ ከእሳት ነው የተገኘው ብለናል ከእሳትም ከሶስቱ ምንጮች ነው የተገኘው የኢትዮጵያ ስልጣኔ ግን የማቅለጫው ነገር ይጎድለው ነበር አሁን ይሄ ቁጭት ነው እንግዲህ የፈጠረው እኛ የጥቁር ህዝብን ሁሉ እንድንወክል ለማታገል የተፈጠርን የተጠራን የተመረጡን ህዝቦች ነበር የዓለም ታሪክ እንደሚያስተምረን ሀገራት ትርክት እየፈጠሩ እንደዚህ ነን እኮ እኛ እንደዚህ አይነት ህዝብ ነን እያሉ መሰረታዊ የሆነ እንደ አለት የሚያጸናቸውን ትርክት እየፈጠሩ ጸንተው ሀገርን ታላላቅ ሀገራትን ሰርተው እንመለከታለን ከነዚህ ሀገራት ኢትዮጵያ ምን ልትማር ትችላለች አሜሪካውያን የመጀመሪያው ነው ፋውንዲንግ ፋደርስ የሚሏቸው ህገ መንግስት አይደለም የጻፉት ትርክት ነው የጻፉት ሚት ነው የጻፉት ሀገሪቱን የሚመሰርቱ ህግ አይደለም የጻፉት በህግ ሀገራት አትገዛም በትርክት ነው ሀገር የምትገዛ ግን ያ ትርክት አግላይ ጨቋኝ ምናምን ወይ ጥላቻን የሚሰብክ አይነት መሆን የለበትም ቷል ትርክት ስትገነባው እና የጻፉት ሚት ነው ትርክት ነው ወደፊቷን ሀገር ነው የጻፉት በዚህ በመጽሐፍ ውስጥ የተለያዩ የስልጣኔ የታሪክ ጉዳዮች ተነስተዋልና ከስልጣኔ አንጻር የጋራ ትርክትንም ፈጥሮ በአንድ ተባብሮ እውን ማድረግ ከሚፈለግ ሀገራዊ ህልም አንጻር በተለይ ከስልጣኔ ታሪካችን አንጻር ምን ሀሳብ ይዤበታለሁ ትላለህ በዚህ መጽሐፍ እኛ ሙዚቃው ነበረን ስነ ጽሁፍ ቋንቋው ነበረን የዳበረ ባህል ነበረን ወደ የትኛውም የኢትዮጵያ አካባቢ ስትሄድ ሁሉም ህዝብ የራሱ የዳበረ ባህል አለው ሃይማኖት አለው መንግስት ነበረው የጎደለው ግን ምን ነበረ ፈጠራ ነበር ቴክኖሎጂ ነበር ማቅለጫው ነበር የጎደለው ስለዚህ እዚህ ነገር ላይ ስትሰራ የኢትዮጵያዊ ትርክት መፍጠር ትችላለህ ሚት መፍጠር ትችላለህ ኢትዮጵያ ምን አይነት ሀገር እንድትሆን እንደምትፈልግ በምናብ መሳብ ትችላለህ የሚቀጥለው ትውልድ በየትኛው አቅጣጫ ቢሄድ በየትኛው ፍኖት ቢራመድ የተሻለችዋን ሀገር መገንባት እንደሚችል ማቅለም ትችላለህ ታሪክም ግልጋሎቱ ይሄ ነው እንደ ፍልስፍና መጻፍ አለበት የሚባለውም ለዚህ ነው ውጭት ለመፍጠር ነው ተፈጥሮ ህብሯ መገለጫ መልኳ ማኒፌስቴሽን እልፍ ነው ውሉን ካገኘኸው ከውሻ ጩኸት ከውሃ እናት እንቅስቃሴ ትማራለህ።